አማርኛ የከዳችኝ አላችሁ። እዚህ ሰዓት ላይ ነው ይላባላል ፖርቹጊዞች አሁን ግዜው ደረሰ ሙስሊሞችን መጣል ምንችልበት የሙስሊሙ ወጣቶች እምነታቸው ለቀው በተራ ነገር ግዚያቸው የሚያሳልፉበት ነገር ተፈጥሯል አሁን እናሸነፋቸዋለን አ ጣላት አይደነግጥም ሙስሊም ስትለው ነብያችን ሰለላሁ ዐለይሂ ወሰለም ድሮ ምንድን ያሉት ኑሲርቱ ቢርዑብ መሲራ ተሸክ ጦር ሙስሊሙ የድሮዎቹ ከማድረጋቸው በፊት የወር መንገድ ሲቀራቸው ጣላት በድንጋጤ ይርድ ነበር እስልምና ላይ ወጣቱ ወይ ተስፋ ነው ወይ ስቃይ ነው ያ ማለት ወጣቱ ዲኑን ካወቀ እምነቱን ከተረዳ አላህ ጋር ከተቀረበ ወደ እስልምና ከተጠጋ ለእስልምና ተስፋ ሆኖ መኖር ይችላል ነገር ግን ወጣቱ የተፈጠረበትን ሐደፍና ዓላማ ዘንግቶ ለተፈጠረበትና ለተከለከበት ዓላማ መኖር ሳይችል ቀርቶ ግዚያውን በከንቱ ካሳለፈ ለእስልምና ስቃይ ነው አሁን ግን ረሱላህ ሰለላሁ ዐለይሂ ወሰለም ከጠላት ልብ ላይ የናንተን ግርማ አላህ ያወጣላል ምንም አይደነግጠለም 2 ቢሊዮን 3 ቢሊዮን ويقذف في قلوبكم الوهن كنانت لب دغمو وهن دكمتن وسط يادرغال وهن معنات ضعف معنات እዚ ላይ ነው አሁን ምንድነው የሚገባው ዛሬ የሚታየው የሐቅና የእውነትና የሐሰት ፍጥጫ ሲራ ወይም ደግሞ እውነትን ለማጥፋት የሚደረገው በመላው ዓለም ላይ የሚደረጉት አዳኡ ኢስላም ወልሙስሊሚን የእስልምናና የሙስሊም ጠላቶች የሚያደርጉት እንቅስቃሴ የትናንት ተጨባጭ እንዳለ ያሳየናል ለዚህ ነው ቁርአን አተዋሰው ቢሂም እነዚህ ሰዎች ዛሬ የሚደግሙት ተግባር ተበካክረው ነው ይላል አላህ ሱብሃነሁ ወተዓላ ሰሃባው ተገረመና ወመል ወሃኑ ያ ረሱላህ አላችሁ ወሃን የተባለው ምንድነው አላቸው ረሱል ሲያስቀምጡ ምናል حب الدنيا وكراهيه الموت ውስጣችሁ የተቀመጠው ምንድነው ዱንያን በጣም ታፈቅራላችሁ የሚያስበው ከህንጻ ለህንጻ ነው ነፍሴ ነፍሴ ነው ስለ ኡማው ላይ ይባል ምንም ይጨንቀው ነገር የለም وكراهيه الموت እስር ቤትም እንድትነቁ አይፈልግም በእስልምና ጉዳይ ገብቶ መጋፈጥ አይፈልግም ሁለቱ ውስጣቸው ስላለ ነው ይሄንን ወጣት በማደራጀት ላይ ነፍስያን አቅልያን ጅስሚያን ማዕናዊያን በሁሉም جانب ህይወት ውስጥ ጠንካራ የሆነ ወጣት በአቅሉም በነፍስያው በሩሁም በሰውነቱም በጥንካሬው ሪሳላውን ተሸክሞ መሄድ እንዲችል ለኡማው የሆነ ነገር አበርክቶ ማለፍ እንዲችል እንዲሰራ በሚገርም መልኩ ነብዩ አደራጅተውታል ስለዚህ በተለያዩ ቦታዎች በተለያዩ አጋጣሚዎች ወጣቶችን ትኩረት የምታደርግ መልእክት ያስተላልፋሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ከደዓዋ ያገደ ምንድነው ለአላህ ዲን ከመስራት የحب الدنيا ምናስቀድመው ዱንያችን ስራችን ከነፍሴ ጀምሮ ማለት ይህ ውስጣችን መውጣት አለበት አላህ ይገረማል አላህ ረሱል አሚን ሰለላሁ ዐለይሂ ወሰለም በማን በወጣት በምን አይነት ወጣት አሉ ليست له سوى يعني ليست له شذوذ ولا انحراف ودو حالا قرب على هونه وطات دمبر على في بالهونه وطات لحرام راسهم كفت بالا درجه وطات الله يكرم الله الرسول الامين صلى الله عليه وسلم الله يمدنقباتهم وطاتوج اسبوت زاري حرام بروش سفتوال منجدوش تكفتوال كل نجر انت نفلقو متوال سيتتي ارقال قالوال من ادبابا يوطالچ يا حرام بروش بين منجداچن لا يتكففتوني ان يطبقالو ان كله معسات ان كله انقفات الفو مسجد متو الله ان يميغزا رستم قائد الفرس يفارسو يطورمر ينبرو رستم يتناغرو نغغرين حديث يمسلال عندي مسلموچ فارس اللي اتقو سيغبو رستمن سلامكلاكل سراويتو طيقوت انكلاكلاچو نغافط سيلوت رستم ينين مكر لستاچوحال يني مكر نزي مسلموش بتواچو نو ميشالال اون تواچوحال زنبلو يغبوال ተመልከቱ ያስቀመጠውን ስትራቴጂ መጀመሪያ ረሱልን ያዩ ሰሃቦች ከዱንያ ይልቀቁ አላቸው ያን ነብይ ያዩ ያን ጀግና ነብይ ያዩ ሰሃቦች ዱንያን ይልቀቁ ተብቋቸው ሁለተኛ እናንተ ያያችሁትን የዱንያ ጥፍጥና ገብተው ይዩ እንደተማረካችሁ ነው አስገቧቸው ቆንጆ ሴቶችን ይዩ ቆንጆ መኪናዎችን ይመልከቱ ያን የታሸንፋቸዋላችሁ ቴሌቪዥኑ አንተ ነው የሚያናገረው ኳስ የሚለቀቀው ዲኤስቲቪ የሚወራው ለማን ነው ይሄን ወጣት አምሮውን ለመሳብ ነው አምሮውን ሁሉ ግዜ እንዲያስብ ለማድረግ በምን በጣም
ያሳዝናል። የወጣቱን ተጨባጭ ስናየው እኮ በጣም ከባድ ነው። ያ ኢኹወተል ኢማን ዛሬ ምናልባት እዚህ የመጣው ቁጥር ከያቅጣጫው ዳዕዋ ለመስማት መጥቷል። ከዚህ ቁጥር ያነሰ አንድ ዲኤስቲቪ ጋር ብትገባ የማንቸስተርና የአርሴናልን ጨዋታ ለመመልከት ከዚህ የበለጠ ቁጥር ታገኛለህ። ሀያቱን ጊዜውን ተበሳጭቶ እየጮኸ እየተሰዳደበ ቡድን ለቡድን ሆኖ አንዱ አንዱን እየጠላና እየነቀፈ የአርሰናል የማንቸስተር ደጋፊ ሲደባደብ ታያለ። ወሊያ መስለህ ዱንያዊ የዱንያ ጥቅም የለው የአኸራ ጥቅም የለው። የአርሴናል አስር ቁጥር ማን ነው ብትለው ተሽቀዳድሞ እጁን ያወጣልሃል። ጀነት ቃል ከተገባላቸው አስር ሰዎች አንድ ጥራልኝ ብትለው የሚመልሰው ሰው ጥቂት ሆኖ ታገኘዋለ። ይህ ተጨባጭ እኛ ላይ አሁን ይታያል። አንደሉስ የአሁኗ ስፔን ሙስሊሙ 850 ዓመት ያህል አስተዳድሯት ነበር። ከእጃቸው እንዴት እንደወጣች ታውቃላችሁ? አንደሉስ ስፔን ያኔ በሙስሊሞች ኸሊፋ ስር ሆና ስትደራደር እንቆጣጠራት ብለው ጸረ እስላሞች እቅድ አወጡ። ከዛም ሰላዩ ላኩ ይችን አገር ለመቆጣጠር። ሰላዩ እዛች አገር ላይ እንደገባ ፈወጀደ ጥፍለን የብኪ አንድ ሕፃን ልጅ እያለቀሰ ተመለከተ። ይህ ሰላዩ ጠጋልና አንተ ልጅ ምንድን ነው የሚያስለቅስህ? ምን ገጠመህ? አለው። ይህ ሕፃን ምን አለ? ዓላማ የተሰጠኝ ነበር፣ ጦር እየወረወረ ነው፣ ዓላማዬን ስቸነዋ ብሎ ይንፈቀፈቃል። ታዲያ ብትስተው ምን ችግር አለ? ነገ ደግመህ እንደገና ወርወረት ትመጣለህ። ከይፍ እንዴት እንዲህ ትለኛል? ከይፈ አስተጢኡ አን አቅቱለ ዐድዊ ወዐድዊ ላሂ ገደን አለው። ነገ እንዴት ብዬ ነው የአላህ ጠላት ሆኖ ቢሆን ሲሳትኩት እንዴት አርጌ ነው ምገለው ነበር? የአላህን ጠላት ልትገል ነው አለው። እሱም ሰላይ ነው ዓላማው። እሱም በመሳት ነው የምትቆጨው? አዎ፣ አሁን ዓላማዬን መሳቴ ጠላት እንደ ሳትኩ አርጌ ነው ምቆጥረዋል። ደነገጠ፣ ተመለሰ። ለእነዚህ ሰዎች ምን ሂዱ አላቸው? እንዲህ እንዲህ ሚለይ ልጅ አግኝቻለሁ። እኔ አሁን ስመለከታቸው አረእዩ እንዲህ ከኔ ያለ አመለካከት ስጠን ካላችሁ አትዝመቱ። ወዋሂዱን ከአልፍ አንዱ በሺ የሚቆጠር ጀግኖች ናቸው። እነዚህን ሰዎች እንዳትነኳቸዋል። ከዛ ከብዙ ዓመታት በኋላ አሁንም ሌላ ሰላይ ላኩ። ሲልኩ በጣም የሚገርመው አሁንም የሆነ ወጣት ቁጭ ብሎ ሲያለቅስ ይሄ ሰላይ ያገኛል። ከብዙ ዓመት በኋላ አገኘውና ምን ነው አንተ ወጣት ምን ያስለቅስሃል አለው። እሱስ ዓላማ ስቶ ይሆን? ይሄ ወጣት ምን አለ? ፍቅረኛ ይከድታኝ አለ። አሁን ምንድነው ያስለከሰው? ገርል ፍሬንድ ይትታኝዳ። ምን አላቸው? ተመለሰና አሁን ሰዓቱ ነው። ኡማው ለዱንያ ማደር ከጀመረ ምን አሸንፍበት? ፈገዘው ገብተው ተቆጣጠሯቸው። በታሪክ ላይ ለእስልምና ለውጥ ያመጡትን ሰዎች እዚህ ላይ አሁንኛ ምን ባብል ሐራም ወልሐላል አይደለም፣ የሁክም ጉዳይ አይደለም። ሁክም የባለቤቶች አሉት፣ ዑለማዎች ናቸው። ሐራም ነው ሐላል ነው አይደለም፣ ግን ለምን ጉዳይ ትኩረት ሰጥተናል፣ ለምን ጉዳይ ደግሞ ችላ ብለናል የሚለው ነገር ግን ግልጽ ነው። ምክንያቱም ወጣቱ ያለበት ተጫዋች የፊልም አክተር ብጠራለት ቶፕ ቴን ፊልሞች እነማን ናቸው ያነሳልሃል። ቦክስ ኦፊስ ላይ የገቡ ዘፈኖች እነማን ናቸው? የሳምንቱ ቦክስ ኦፊስ ዘፈኖች ወጣቱ ይደረድርሃል። የእኛው ልጆች ምን አብነ እጅልደትና የሙስሊም ልጆች ምናልባት ወላጆቻቸው አወለ ሶፍ የተሰለፉ ሴትና ወንዶች የእኛው ሆነው እናገኛቸዋለን። በምን የሚጨነቁት? በባጢል ነገር ፊማ ላይ ዕኒ። ለዚህ ነው አንድ ዓሊም ይባላል፣ አንድ ወጣት ልጅ መጣና ጠየቃቸው። ያ ሼህ፣ አንድ ሰው ኳስ ሲጫወት ያኔ እንግዲህ ማበይነ ሱራ ወሩክባ ይላልና ፊክሁ የወንድ ልጅ አውረት የሰውነት መገለጥ የሌለበት የፓርቶ የሰውነት አካሉ ከእምብርቱ እስከ ጉልበቱ ድረስ ነው ይባላልና ኳስ የሚጫወት ሰው ቁንጣ ሲለብስ ከጉልበቱ በላይ ነው የሚሆነው፣ ሐራም ይሆናል ወይ ብሎ ስጠይቃቸው ሸኽየው መልስ ከመመለስ አለቀሱ። ምን ነበር ያሉት? ወላሂ ሙንዙ መታ እንከሸፍ አውረተል ኢስላም ወለም ዩገጢሁ አሐዱን። እኔ እስከማቀው ድረስ የእስልምና አውረት ከተገለጠ ቆይቷል፣ የሚሸፍነው አጥቷል። አንተ ስለ ኳስ አውረት ትጠይቃለህ አሉት። እስልምና ለአንድነት ትልቅ ቦታ ሰጥቷል። አልጀማዓቱ በረካ። ይህ ይበቃል። ስብስብ በህብረት መስራት ምንድን ነው? በረካ። የዱላሂ መዓል ጀማዓ፣ የአላህ እጅት ጋር ነው፣ ከጀማዓ ጋር ነው። አንድ ላይ መስራት ይኖርብናል። የምናደርጋቸው ጥሪዎች የማህበረሰቡን የመረዳት አቅም የመጠነ መሆን አለበት። ተግባባ? የምንነግረውን ነገር የሚረዳ መሆን አለበት። ኮምፕሊኬትድ የሆነ ነገር ለተራው ሰው ማቅረብ የለብንም። ሰይድና አሊ ምን ይላሉ? ሐዲሱ ናስ አላ ቀድሪ ዕቁልህም፣ ሰዎችን በአንደርስታንዲንጋቸው መጠን ንገሯቸው።
አለ አላህና መልእክተኛው ሊያስተባብሉ ይችላል ይሄ ዲን ነው ሊል ይችላል የማይገባውን ከነገርከው በሚረዱት መጠን ዳዕዋዎችን ማስተላለፍ ይኖርብናል እስልምና በተለያየ አይነት መልኩ ሙቀደሳት አልአራድ ሙስሊሚን የተከበሩ የሙስሊም ቦታዎች አደጋ ላይ ወድቀዋል ሙስሊሞች በየቦታው ተስተደፉሩ አደጋ ደርሶባቸዋል ይሄ ተጨባጭ ያለ የኳስ አውራት የሚጠይቅ ትውልድ መጥቷል የኳስ ጉዳይ የሚያሳስበው የሚያስጨንቀው ጄኔሬሽን ተፈጥሯል ይሄ ነገር ነበር ያስለቀሳቸው ሸኺየው እኛም የምናየው ከዚህ አንፃር ነው ብለናል ያውተ ዲማን ስለዚህ ይሄ ነው ረሱል አሚን ሹዙዝ የለለው انحراف يلنو دمبرانكو محرماتوچين هيوت اماراق ادرغو يال يازا وطات الله سي يگرمال بدين مستقامان نو يدينو گنزابي نو اونقت نو بزو مسرات انچلالن اقو ستونال الله لمن ايه قوا يوطاتنت سي قوا اي باور اينت نو نزي نو كما يقول الشاعر الاسلام ليت الشباب لو جاء يوم لا اخبرته ما فعل به الشيوخ وطاتنت عند غزي تملسو بيمطا رجنا يسرابنين سرا نغرو نبر يلان ወጣትነት ሁሉ ነገር መስራት የምትችልበት ነው ለሐፍዝ ብትል ተሐፍዛለህ ለቅራ ብትል ትቀራለህ አላህን ለገዛ ብትል ትገዛለህ ለይልቁም ብትል ቆዋለህ ቀልጹም ብትል አቅማለህ ትችላለህ እድሜ የገፋ ሲመጣ ግን ነገሮች ሁሉ ይደክማሉ የማሐፍዝ አቅም ያንሳል ኃላፊነት እየበዛ ይመጣል ነገሮች መሸከም የምትችልበት አቅም ያጥራል የብዙ መስኡልያዎች ባንተ ራስ ላይ ያርፋልና ያን ጊዜ ነገሮችን ለውጣሉ ከአቅም በላይ ይሆናሉ ከዚህ አንፃር አላህ በዲናቸው ላይ የተነከሩ ወጣቶችን ሲያይ ይገረማል ነው ረሱል አሚን ሰላቱ አለይሂ እናንተ ያመናችሁ ምእመናን ማለኩም ለእናንተ ምን አላችሁ اذا قيل لكم انفروا በአላህ መንገድ ተበተኑ ስትባሉ ኢሳቀልቱም الى الارض መሬት ላይ ተጫጫናችሁሳ ምን ነው እንብያላችሁ እንብካላችሁ አላህ ዛቻ ምን አለ الا تنفروا لإسلام أنصرا أنك ساكسم كالاتشو يعذبكم عذابا أليما كباد كتاتي در سباتشوال ويستبدل قوما غيركم ليلو تشني تكال أنت دعوة ستال زدت الله سنت باري الله ليلو نتكال سي دعوة من ستو لإسلام من سرا ولولتنا قرسن عندن يعلمن كالله كتات لمدان ولتن يو ማአረጉ ላለመነጠቅ ወይስተብድል ቀውመን غيركم ይተካል አላህ አንተ ተውከው ሌላው ገባ ስንት ሰው አለው አላህ ከቅጣት ለመዳን ይሄ ወጣት ግን ያ ረሱላህ دعني اتمتع من شبابي ايه ولو ملكتو يا رسول الله اني اكمل لجبانكو ወጣትነት ይልደሰትበት ዛሬ በወጣትነት መደሰት አጅነቢ ሴት መጋፋት አጅነቢ ወንድ ጋር መጓዝ እህቶቻችን አደባባይ ላይ ርቃናቸው ሊያጋለጥ የሚለብስ ልብስ ለብሰው መውጣት ከነብዩ ሱና ባፈንገጥ ወንዱ አሳጥር ይባላል ሴቱ አስረዝም ይባላል ህልክ ይመስላል ሱብሃንአላህ ወንዱ እየጎተተ ሴቱ አሳጥረው ይሄዳል ካለው ስራ አላህ ከታዘዝነው ውጭ መውጣት አለብን ተብሎ ይታሰበ ይመስላል ህልክ አጅነቢ ሆነ ነገር ነው የነብዩ ሱና ማክበር አንገታችንን መስበሪያ ማፈራርገን ቆጥረዋለን የኳስ ተጫዋቾችና የፊልም አክተሮችን ሱና ተከትለን መሄድ ልክ ካነው ርቲፋ አንድ የቱባክ ዘፋኝ ቲሸርት ለጥፎ ለብሶ መሄድ ልክ እንደ ዘመናዊነት መገለጫ አድርጎ የሚቆጠርበት ስርዓት ውስጥ ገብተናል ይሄ ወጣቶች ለምን አምሮ ተተውስቷል አምሮ ተሰልፏል ከዛው ፍክር የምዕራባውያኖች አምሮ ስርዓት ልክ ስራ ሰርቷል አልፏልና ይሄ አደጋ በእኛ ውስጥ ሰርቷል አይሁን ኢማን አዛኞች መሆን አለብን በመንሰጠው ዳዓዋ ላይ ምን ጠራውን ሰውን በጥሩ ስነ ምግባር ነብያቶች ምንድነው የሚሉት ያ ቀውሚ ወገኔ ያሉ አርሚ ጠሩት ዳዒ ረሂም መሆን አለበት አዛኝ ለሚጠራው ህዝብ አዛኝ ሊሆን ይገባዋል ነብዩ ኡመታቸው ስለሆነ የተደሰቱበት ወጣት በኔና በእናንተ ነብዩ ይደሰቱ ይሆን ወይስያፍሩብን ይሆን በኔና በእናንተ ነብዩ ይኮሩብን ይሆን ወይስያፍሩብን ይሆን ራሳችንን እንጠይቅ ዛሬም ያለንበትን ተግባር እንመልከት ምን እየሰራ ነው በወጣትነት እድሜያችን ይሄ ወጣት ግን ነገሮች ተመቻችተውለት ዱንያ ተከፍቶለት ለሁሉ ነገር ድል ተሰጥቶት ያለፈ ወጣት አልነበረም ሳሊም ሞላ አቢ ሁዘይፋ ባሪያ ሞላ ሚዋሊ ለአንድ ሱሐባ አገልጋይ ባሪያ የነበረ ሰው ነው ወማአንሁ ባሪያ ከመሆኑ ጋር ግን ሐፊዝ ለኪታቢ ቁርአን ሐፊዝ ነው ቁርአንን በሚገርም አይነት ድምጽ ይቀራ ነበር ነብዩ የኔ ኡመት ያደረገህ ጌታ ምስጋና ይገባ ብሎ አላህ ለመኑለት ሁሉም ራሱን ይጠይቅ ነብያችን ጋር ምን ገናኝበት ጊዜ ሩቅ አይደለም የመልካማ የመጀመሪያ ሊቃ አምታደርገው ማደርገው ያ የጭንቅ ሰዓት ላይ መግቢያ መውጫ በሚጠፋበት ሰዓት ላይ አማላጅነት ጥያቄ ለመፈለግ ምን ሄደው ረሱልን አሚን ጋር ነው ሰላቱ አለይሂ የከብቶችን ጅራት መከተል መኪና ማለላችሁ ጊዜ ማለት ነው
وتركتم الجهاد في سبيل الله بالله من قد متاغلني اقوماچو غزي سلط الله عليكم ذلا الله بنانته لي ورديتن ياكنانباچوال متشن من نساو تاديا مفتيه لستاتو لا ينزعه عنكم حتى ترجعوا الى دينكم ود امنتوچاچو سكتملسو درس الله يهن وردت كنانته لي ايانساو ميلالو نبياتو صلى الله عليه وسلم مفتيهو مندنو ودا الله سبحانه وتعالى دين مملس اللبن الله من مريا فنقطو ينبياتشو السنة يتعصو بمنتاتشو نابا سنة يفرو تولدكونا ودكاتنا يما جرش عقال عندتنا قطنا قريزة قوالد عندلوس انتاو قال لاتشو سبين سبين لسمنت كفل زمنات مسلمو تشاستداد رواتان لسمنت كفل زمنات قدم اندنا قرقواتشو باندو وطاتي انتكفتشنات عند وطات بربري بربر متبال موروكو اكابي قطر لا يميغني وطات لا يكفتات هل من نبر بهلمو يعني البحر تشاغرو مالف اندالبت ياسب نبر اسلمنا انت تقبلوا اولى درجنا يعني تكفتات اندلس لا يغبو لسمنت كفله زمانات اندلسن اسبينن يزو مسلموش ما استدادر جما اوروبا كسبين لا يمروت يمسلموش كسبين ملككنا ودكت مچ متا تبلو بيتحسب البرتغيزيوچ بوقتو حيل ينبراچو حيلوش برتغالوش نبرونا 3 غزي موكر ادرغو عند غزي لاقوت مجمرى طور ادلم يلاقوت سلاي بودن يلاقوت وطاتوچو انديت ناتچو يميلي سلالا بودن وطاتوچو ديناچو لايناچو كديناچو وچ ديناچو لاي كوونو انداشنفاچو منو وطاتو دينون كايازا يمتاو يوطات كروب متو سيملكتوت يجادلون يكراكران تطقطو سياچو ميكراكروت بتفسير نو ابن عباس ينفسروا لمن مسوده ينفسروا نو يعني ما زالوا في دينهم هؤلاء الشباب انذي وطاتوش ديناچو لايناچو اناشنفاچون برو يصلاي جروب يملسان كتوسنا غزي بوحالا اولم يلاكان اولم ميكراكروت بحديث نو في ترتيب بخاري يسوي بخاري ترتيب لا اي حديث نبر مجمري حديث نبر مچرشا هؤلاء الشباب ما زالوا في دينهم اخيرا بسوستኛው ግዜ የተላከው የሰላይ ቡድን ስፔን ምድር ገብቶ ሲያገኝ ምን ያገኝ ይሏቸዋል መሰላችሁ እየተንከሳቀሱ እንዳሉ መንገድ ዳር አንድ ወጣት ልጅ አለቀሳን እይታቸውን ሳባቸውና ዞር ብለው ጠጋ ብለው አናገሩት ምን ነክቶህ ነው ምን ያገኝ ይሃብት ፍቅረኛ የከዳችኝ አላችሁ እዚህ ሰዓት ላይ ነው ይላባላል ፖርቹጊዞች አሁን ግዜው ደረሰ ሙስሊሞችን መጣል ምን ይችላልበት የሙስሊሙ ወጣቶች እምነታቸውን ለቀው በተራ ነገር ግዜያቸውን የሚያሳልፉበት ነገር ተፈጥሯል አሁን እናሸነፋቸዋለን በዛቸው አመት ጦር ሰበቁ ስፔን ላይ 8 ክፍለ ዘመን ያስተዳደሩአትን ምድር ሙስሊሞች ለቀው እንዲወጡ አስገደዱ ሙስሊሞች ተሸነፈው ወጡ በምን በወጣቶች አኽላቅ መበላሸት በወጣቶች ስነምግባር መፍሰድ በወጣቱ ስነምግባር መበላሸት ከምነቱ መውጣት ከነብዩ መንገድ ማፈንገጥ ሰላቱ አለይሂ ይሄ ታሪክኛ ታሪክ ነው ስለዚህ አሁንም ያ መጅድ ይመጣል ተብሎ ከተተሰበ ወጣቱ ወደ ዲኑ መመለስ አለበት ውድቀቱ ይቀጥል ተከተባለ ወጣቱ እንደፈለገ ያገኘውን አቅጣጫ ተከትሎ ሌሎችን ሞዴል አድርጎ መጓዝ ይችላል ስለዚህ እስልምና ጉዳይ የሚያሳስብን የኡመቱ መስይር የሚያስጨንቀን እስልምና በዚህ አይነት ሁኔታ መቀንጠል የለበትም የሙስሊሙ ተጨባጭ በዚህ ሁኔታ መጓዝ የለበትም ብለን የምናስብ ወጣቶች ሁሉ ራሳችንን ከዛሬው አለት ጀምረን እንወስን አላህ ጋር ቃል እንጋባ ለመለወጥ ለመቀየር ከተቀየርን ለውጥ ይመጣል ላለመቀየር ኮሰን በዚሁ መከራው ችግሩ እየጨመረ ይሄዳል አላህ ለገጧት ለእስልምና ተስፋ ካደረጋቸው ሰዎች ለእስልምና ስቃይ ሆነው ለእስልምና መከራ ሆነው እስልምናን ችግር ላይ ወድቀው ጥለው ከሚጠየቁ ሰዎች እንዳያደርገን አላህን እየጠየቁ እኔ በተናገርኩት እናንተ በሰማችሁት አላህ የሥራ ሰዎች ያድርገንላለሁ